ለእግዚአብሔር ይሁን እሺ ሁላችን መዝሙር አንድ እናወናባለን ምስጉን ነው በክፎች ምክር ያልሄደ በኃጢአተኞች መንገድ ያልቆመ በዋዘኞቹ ወንበር ያልተቀመጠ ነገር ግን በእግዚአብሔር ህግ ደስ ይለዋል ህጉንም በቀንና በሌሊት ያስባል እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏንም እንደማይረግፍ ዛፍ ይሆናል የሚሰራውም ሁሉ ይከናወንለታል ክፎች እንዲህ አይደሉም ነገር ግን ነፋስ ጠርጎ እንደሚወስዶ ትቢያ ናቸው ስለዚህ ክፎች በፍርድ ኃጢአተኞችንም በጻድቃ ማኅበር አይቆሙም እግዚአብሔር የጻድቃንም መንገድ ያውቃልና የክፎች መንገድ ግን ትጠፋለች የጻድቅና የሀጥ መንገዶች እውነታ በግዕዙ ፍካሬ ዘጻድቃን ወዘሀጣን ወይም ደግሞ ትርጉም አድርገው ያቀርበዋል የጻድቅና የሀጥ ትርጉም በማድረግ ነው የሚያቀርበው። እና በትክክል ይሄንን መንገድ እንድናይ ጌታ ይርዳል መዝሙረ ዳዊት የህጉ ነጸብራቅ ሆኖ ነው የሚታየው እያንዳንዱ በመዝሙር ውስጥ የሚከናወነው ነገር ወይም ደግሞ የሚነሱት ሀሳቦች ህጉን መሰረት ያደረጉ ናቸው ወይም ደግሞ ቃሉን መሰረት ያደረጉ ነገሮች ናቸው ስለዚህ ብሉኪዳንን ስናስብ ሁልጊዜ ማዕከሉ ማን እንደሆነ ነው የምናስበው ህጉ ነው የእግዚአብሔር ቃል ነው እና ደግሞ ገፋ ስናደርግ ያ የእግዚአብሔር ቃል የምንለው በሙሴ በኩል የተሰጠው ምኑ ነው ህጉ ነው ማዕከሉ እርሱ ነው እና ያ ህግ ምን እንዲያደርጉት ነው የተሰጣቸው እንዲታዘዙት እንዲኖሩበት ነው ፈቀቅ ብለን ደግሞ ወደኋላ ኋላ ስንሄድ ዘፍጥረት ምራፍ 1ሁን ቁጥር አንድ እስከ ሶስት እንኳ ስንመለከት እግዚአብሔር አብርሃምን እንዲታዘዘው የተስፋ ቃል እንደሰጠው እናያለን እና በዛ የተስፋ ቃል እንዲኖር ይፈልጋል ይሄንን ታዳ ምን ብለን ልናስብ እንችላለን ያ ህግ የምንለው ያ ቃል የምንለው ምንድን ነው የእግዚአብሔር ፍቃድ ነው ጥቅል የእግዚአብሔርን ፍቃድ የሚያሳየን እግዚአብሔር በፍቃዱ እንድንኖር በሐሳቡ እንድንኖር ይፈልጋል ስለዚህ ከሱ ጋራ ለመኖር ከሱ ጋራ ለመሄድ የእሱን ሀሳብ እንድንኖር የእሱን ፍቃድ እንድንፈጽም ይፈልጋል ስለዚህ የምናስፈጽመው ሀሳብ ያለን እንጂ እኛ የምንፈጽመው የራሳችን ነገር የለንም እግዚአብሔር ጋር ከመጣም በኋላ ስለዚህ ብሉ ኪዳን ይሁን በሀዲስ ኪዳን ዘላለማዊ ሁኔታ ውስጥ የምንረዳው ስለ እግዚአብሔር የምናስበው ምንድን ነው እግዚአብሔር የሰጠን የምንፈጽመው እግዚአብሔር እንድንኖረው የሚፈልገው ሐሳብ እንጂ ያለው እኛ የምንፈጽመው እኛ የምናደርገው የራሳችን የግል የምንለው ነገር የለም ስለዚህ አማኞች ነን እግዚአብሔርን ተከትለናል የምን ሰዎች እዚ ስለዚህ የምናምነው የምንከተለው የምንታመነው ማን አለ እግዚአብሔር አለ እግዚአብሔር ደግሞ ምን ሰቶናል? ተስፋ ሰቶናል ቃሉን ሰቶናል ትእዛዙን ሰቶናል በፊቱ ልናደርገው የሚገባውን ሐሳቡን ምን ብሎልናል ገልጦልናል እና በዚህ በመዝሙር ውስጥ ደግሞ የምንመለከተው ቁም ነገር ያ ነው በተለይ ኪዳኑን መሰረት ባደረገ ሁኔታ ስንመለከት የምናየው ህጉን ነው እና በዝዳግም ራፋያ ስምን ጀምሮ ስንመለከት በህጉ የተገለጠ ዋና ነገር አለ ምን ተብሏል ብሩክ የሚሆን ሰው ምን አይነት ነው ሰው እግዚአብሔርን ሲታዘዝ ምን ይሆናል ከእግዚአብሔር በረከትን ያገኛል ሰው ደግሞ ከእግዚአብሔር እና ፍቃድ ሲርቅ ወይም ደግሞ ህጉን ሳይታዘዝ ሲቀር ይሆናል እርግማን በህይወቱ ላይ ይመጣል ስለዚህ ህይወት ማለት ከእግዚአብሔር ጋር መኖር ነው ሞት የሚለው ደግሞ ከእግዚአብሔር ፍቃድ ውጪ መኖር ነው እና በረከትና እርግማንን ሁልጊዜም ጊዜ ይሄ ነው ከእግዚአብሔር ሀሳብና ፍቃድ ጋር መኖርና ከእግዚአብሔር ሀሳብ ፍቃድ ውጪ የመኖር ሁኔታ ውጤት ነው ይሄን ብቻ አይደለም በመጽሐፈ ኢያሱ ላይ የምናየው ትልቁ ፍ ነገር አለ ታስታውሳላችሁ ብዬ አስባለሁ እግዚአብሔር ኢያሱን ያለውን ነገር በጣም ማሰብ አለብን ምዕራፍ 1 ቁጥር 7 እስከ 8 ነው የሚለው ወደ ቀኝም ወደ ግራም እንዳይ ሊናገረው አለ ሁሉ ጊዜ እንዲከናወንልህ እንዲሰራ ነገር ፍቃድህ ሁሉ ነገር እንዲከናወን ከህጉ ምን አትበል ፈቀቅ አትበል ወደ ግራ ወደ ቀኝ አትበል ይለዋል በጣም ወሳኝ ነገር ነው ማለት እጃችን ላይ ያለው የእግዚአብሔር ቃል እንድንኖረው እንድንታመነው የሚገባ ቃል ነው እዛ ውስጥ ምን አለ ሕይወት አለ በረከት አለ እና እግዚአብሔርን የሚከተል ሰው የምንለው ምን አይነት ሰው ነው ብፁ የሚባል ሰው ምን አይነት ሰው ነው እና እግዚአብሔርን የማይከተል ሰው ደግሞ ምን አይነት ሰው ነው ያ ሰው ውስጥ ምን ይገጥመዋል ስለዚህ ስለ መንገዱ ስናስብ ወይም ደግሞ በዚህ ክፍል ላይ ስለተገለጡት መንገዶች ስናስብ ስለምኑ ምኑ እያወራን ነው ስለ ቃሉ ስለፍቃዱ ነው እያወራ ነው መንገዱ ፍቃዱ ነው ሌላ ምንም አይደለም ያ ብፁ የሚባለው ሰው ምስጉን የሚባለው ሰው በምኑ የሚሄድ ሰው ነው በቃሉ የሚሄድ ሰው ነው በተሰጠው የተስፋ ቃል እግዚአብሔር በገለጠ እውነት የሚራመድ ሰው ነው በዛ ሄዶ ያተርፋል በዛ ሄዶ ብፅህናን ያገኛል ድልን ይጎናጸፋል ከዛ መንገድ ውጭ ምን የለም ድል የለም አሸናፊነት የለም እና በጣም እንዲገባን በዛ መንገድ ብዙ ሳክሪፋይ ልናደርግ እንችላለን ብዙ ዋጋ ልንከፍል እንችላለን ግን ደግሞ በዛ ውስጥ ነው ምን ያለው ድል ያለው እግዚአብሔር ያስቀመጠው በዛ መንገድ ብቻ በሌላ መንገድ የለም ልንፈልግ እንችላለን ልንጥር እንችላለን አይገኝም የእግዚአብሔር መንገድ አለ የተገለጠ መንገድ አለ እና ያ የተገለጠው መንገዱ በቃሉ በፍቃዱ ምን ብሏል ታውቋል አንድ አማኝ አንድ ክርስቲያን አሁን እኛ ራሳችን በእግዚአብሔር መንገድ እንሄዳለን ስንል ምን እያለ ነው በፍቃዱ በቃሉ እውነት እንሄዳለን ማለታችን እግዚአብሔር ይባረክ ታዳ መዝሙረኛው ሲጀምር እንደዚህ ነው የሚለው የዚህን የምስጉኑን ሰው የብጽህና እውነት ይናገራል ከቁጥራን እስከ አራት ያለው ስለዛ የሚናገር ነው እስከ አራት ያለው ማለት ነው ህጉን ጠብቆ ፍቃዱን ጠብቆ ስለሚያገኘው መከናወን ይናገራል ተመልከቷቸው ምስጉን ነው ምን አይነት ሰው በክፎች ምክር ያልሄደ በኃጢአተኞችን መንገድ ያልቆመ ምን አይነት ሰው ነው ምስጉን ነው ምስጉን ነው ምስጉን ነው በዋዘኞች ወንበር ታዲያ እንደዚህ አይነት ምስጉን ነው ይሄ ሰው በምን ደስ ይለዋል በተገላቢቶች ና ይሄ ሰው ደስታው የእግዚአብሔር ህግ ነው እና በሚገርም ሁኔታ ህጉን በቀንና በሌሊት ምን ያደረጋል ያስባል እና እዚህ ጋር ቅድም ሲነሳ የነበረው ነገር በለ ተለዋዋ ዜቤ ያላለ በዜቤ የቀረበ ነገር አለ እና ያቀርበዋል ዛፏን ያመጣል አለ እንደ የሚለው ማለት እንደ እንደ የሚለው ቃል ተለዋጭ ዘይቤ አድርጎ ነው የሚያቀርበው ምንድን የሚለው እርሱም በውሃ ፈሳሾች ዳር እንደ ተተከለች ምን ፍሬዋንም በየጊዜዋ እንደ ምትሰጥ ቀጠሏም እንደ ማይረግፍ ዛፍ ይሆናል ስለዚህ ይችን ዛፍ ሳሏት አመቱን ሙሉ ቀጠሏ አይረግፍም ፍሬ አላት ውበቷ መልኳ ሁሉ የለመለመ ነው እና እንደዚህ ዛፍ ይሆናል እና ደግሞ ሁል ጊዜ ከምን ዳር ነው የነበረችው ከውሃ ፈሳሾች ዳር ነው አይነጥፍም ማለት ነገሯ ሁሉ አይነጥፍም ይሄንን ቀጥታ ከምኑ ጋር ነው እያገናኘ ያለው ከህጉ ጋር ነው ከቃሉ ጋር ነው ከፍቃዱ ጋር ነው እያገናኘ ከራሱ ከእግዚአብሔር ጋር ነው እያገናኘ እና የሚሰራ ሁሉ ምን ይለታል ይከናወልለታል ስለእግዚአብሔር ቃል ስለ ፍቃድ እዚሁ መዝሙር ውስጥ የሚናገረው በጣም የተለያዩ ሀሳቦች አሉ ለምሳሌ መዝሙር 19 ማውጣት እንችላለን እስ እናውጣና እናንብቦ አንዳንድ ሀሳቦችን ከዛ ማግኘት ስላለብን ማለት ላሳያችሁ ህጉ የሚለው ቃሉን እንደሆነ እንዲገባ ስለፈለግኩ ነው ቃሉ ነው ራሱ ቃሉ መዝሙር 19 በዚህ በመጽሐፋችን መዝሙር 18 በቅንፍ 19 ማለት ሰማያት የእግዚአብሔርን ክብር ይናገራሉ የሚለውን ሀሳብ ታገኙታላችሁ አለ ቁጥር 7 ላይ ምንድን የሚለው የእግዚአብሔር ህግ ይላላል ምንድን የሚለው ፍጹም ነው ይልና ምን ይላል ነፍስን ይመልሳል ከዛ ደግሞ ቀጥሎ የእግዚአብሔር ምስክር የታመነ ነው ህፃናትን ምን ያደርጋል ጠቢባን ያደርጋል የእግዚአብሔር ስርዓት ምንድን ነው ቅን ነው ልብንም ምን ያደጋል የስያሰኛል የእግዚአብሔር ትእዛዝ ምንድንነው ይላል ብሩ ነው አይንንም ምን ያደጋል የእግዚአብሔር ፍርሃት ምንድን ነው ለዘላለምም የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው ከወርቅና ከክብር ንቁ ይልቅ ምን ይላል ከማርና ከማር ወለላ ባሪያ ደግሞ ምን ይለዋል በመጠበቁ እጅግ ይገርም ነው ይሄ መላ መላ ህይወትን የሚጠቀልል ጉዳይ አማኙ በዚህ ስርዓት እንዲኖር እግዚአብሔር ይፈልጋል እዛ ውስጥ ምን አለ በረከት አለ እዛ ውስጥ ምን አለ ክንውን አለ እዛ ውስጥ መንጻት አለ እዛ ውስጥ ሰላም አለ እዛ ውስጥ ረፍት አለ ይሄ ምስጉን የተባለው ሰው በዚህ ውስጥ ነው የሚሄደው ጻድቁ ሰው በዚህ ውስጥ ነው የሚኖረው ከእግዚአብሔር ሀሳብ ከእግዚአብሔር ፍቃድ ጋር ራሱን አስማምቶ ይሄዳል ማለት ነው እና ክንውን በረከት የእግዚአብሔር ሀሳብ መፈጸም በዚህ እውነታ ውስጥ ነው ያለው ወይም በቃሉ በህጉ ውስጥ በፍቃዱ ውስጥ ነው ማለት ነው ከዛ ውጭ ልናገኘው አንችልም አንድ ሰው እንዲከናወንልኝ ይፈልጋለሁ እያለ ግን ደግሞ በተቃራኒው ከዚህ ውጭ ቢያደርግ ወይም በዋዘኞች መንገድ ልክ በዛ ባለው መንገድ ቢሄድ አጠብቁ ማለት ነው እንዳጠብቁ ክንውን እጠብቃለሁ ግን ደግሞ በዚህ ሄዳለሁ ብንል ምንድን ማለት ነው አዎ የለም አይሆንም ማለት ነው ክንውን እየፈለገ ሰው ደግሞ በእግዚአብሔር ሀሳብ አሌድን ቢል አይሆንም ስለዚህ መከናወን ከራሱ ከምኑ የሚመጣ ነው ከመንገዱ እውነት የሚመጣ ነው እግዚአብሔር ስም ብሩክ ክፎች ግን እንዲህ አይደሉም እንዳለው ከላይ እንዳልነው እንደዛ ነው የሚኖሩት ከዛ የእነሱም መንገድ መጨረሻ ላይ ምንድን የሚለው አምስት ጀምሮ የነሱን ታሪክ ነው ምናወረ እስከ መጨረሻው ምን ይሆናሉ ይጠፋሉ ንፋስ ጠርጎ ምን እንደሚላ እንደ ነው የቀረቡት እንደሚወስዳቸው ትቢያ ናቸው ይላል ይጠፋል መንገዱ ይጠፋል አይቆይም መንገድ ነው ግን ለዘላለም የሚቆይ አይደለም የሚሻገር አይደለም የሚሻገረው ዘላለማዊ የሆነው የማን መንገድ ነው አዎ መጽሐፍም ሲናገር እንደዚህ ነው የሚለው አለ የጌታ ቃል ግን ለዘላለምን ይላል ይኖራል የሚኖረው እሱ ነው ከሱ ጋር የሚስማሙ ለዘላለም ይኖራሉ መንገዱም ለዘላለም የሚኖር እግዚአብሔር ነው ይሄኛው ጊዜያዊ ነው ይጠፋል እና እነሱ በራሳቸው በእውነተኞቹ ማህበር ምን ሊሉ አይችሉም ሊቆሙ አይችሉም ፕሩፍ የሚደረግ ነገር የላቸውም ትክክለኛ አይደለም ሊቆሙ አይችሉም በእግዚአብሔር ፍርድ ሸንጎ መቆም አይችሉም እዛ የሚገባ ነገር የላቸውም ስለዚህ አንድ ነገር ማስተዋል አለብን መዝሙረ ዳዊት በእነዚህ ሁለት መንገዶች ላይ የቆመ ነው ክፉዎች ክፋት እያደረጉ ታገኛቸዋላችሁ እዚህ ውስጥ ጻድቃን ምስግኖች እግዚአብሔርን እየተከተሉ ታገኛችኋላችሁ እግዚአብሔርን የሚከተሉ ሰዎች የሚደርስባቸውን ነገር ታያላችሁ በተቃራኒው ደግሞ ክፉዎች መጨረሻቸውን ታያላችሁ የእነሱንም ነጸብራቅ እዛ ውስጥ እናገኛለን የጻድቃንንም ደግሞ እውነት እዛ ውስጥ እናገኛለን መንገዱ እስከ መጨረሻው ይሄዳል እስከ መዝሙር መቶ ሀምሳ ድረስ አለ ማለት ነው ስለዚህ መንገዱን ነው በመዝሙር ውስጥ የምናየው ከእግዚአብሔር ጋር የወጡ ምን አተረፉ የእግዚአብሔርን ቃል የተደገፉ የእግዚአብሔርን ሐሳብ ተሸክመው የሄዱ ምን በመንገዳቸው ገጠማቸው ከዚያም ምን አተረፉ የሚለውን መዝሙሩ ያሳያል በጣም ትኩረት እንድናደርግ የምፈልገው ዚጋ ለምሳሌ መዝሙር ሁለትን ራሱ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ መሲሁ የእግዚአብሔርን ህግ ያውጃል በምድር ላይ ጌታችን ኢየሱስ ክርስቶስ መጥቶ የገለጠው የማንም ፍቃድ ነው የእግዚአብሔርን ፍቃድ የአባቱን ፍቃድ ነው መዝሙር ሁለት ላይ ታዩታለ የእግዚአብሔርን ህግ አውጃለሁ ይላል አይታችሁታል ከዛ ደግሞ ዛሬ ወልጃለው አንተ ልጄ ነህ ይላል አዎ እና መሲሁ የእግዚአብሔርን ሐሳብ ፍቃድ ለመግለጥ እና ለመኖር ነው የመጣው በዛው መንገድ ነው የመጣው መንገዱም ያው ነው ተመሳሳይ ነው ምንም የለም መንገዱም ያው ነው ፍቃድህን ላደርግ መጥቻለሁ ብሏል ጌታችን ኢየሱስ አይደለም እንዴ ፍቃድህን ላደርግ የተገባ ተስፋ የተሰጠ ተስፋ ነው ቃሉ ቃሉ በራሱ ምን አለው ተስፋ እኮ ነው የተገለጠ ተስፋ ነው ያንን ተስፋ ነው የምንኖረው ሌላ የምንኖረው ነገር የለ በቃሉ ውስጥ ነው እግዚአብሔር ፍቃድ ተስፋ ሁሉ የሚገለጠው እና ስለዛ ተስፋ ነው የቀደሙት አማኞች ያለፉት ስለተቀበሉት እውነት ነው ያለፉት አብርሃም ተስፋ ተሰጠው አመነ ኖረ ሌሎቹም ቢሆኑ በመጽሐፍት ውስጥ የምናገኛቸው በብሉይ መጽሐፍት ውስጥ የምናገኛቸው ሰዎች በጠቅላላ የተሰጣቸውን ተስፋ ተቀብለው ነው የኖሩት ማለት ነው በህግ ውስጥ ራሱ ምንሆን አለ ተስፋው ያ ተስፋ የሚያስከፍለው ምን አለ ዋጋ አለ ተስፋ የሚደረግበቱ የሚታይ ቢሆን ማን ተስፋ ያደርገዋል ስለዚህ አናየውም ግን ደግሞ ሰክሪፋይ እናደርጋለን ያንን ለመጨበጥ በልብ ሞልቷል በእምነት ተይዟል ግን ያንን ደግሞ በተጨባጭ ሁኔታ ለመያዝ ምን ይኖራል ስትራግል ይኖራል ዛሬ እጃችን ላይ የገባ የያዝ ነው በተጨባጭ የተረጋገጠ ሙሉ ማኒፌስት ያደረገ ነገር አላየንም አልያዝ ግን በእምነት የጨበጥ ነው አለ ተስፋ አለም እ የታመን ነው ተስፋል ከቃሉ የተነሳ እግዚአብሔር ከሰጠው የተስፋ ቃል የተነሳ ያንን አምነናል ኢብራውያን ምራፍ 11 ያንደው ተስፋ ስለምናደርገው ነገር አለ የሚለው እምነት አዎ የሚያስረዳ የማናየውን ነገር ምን ያረግ ነው የሚያስረግጥልን ነገር ነው ለአባቶች ራሱ የተመሰከረው ወምድ ነው በዚህ ነው ይላል ስለዚህ ያንን ተስፋ የተሰጠውን ተስፋ ለመጨበጥ ምኑ ነው ትረስት የምናደርገው? ተስፋ የምናደርገው ቃሉን ነው ያው እና ያንን በምንጠበጥበት ደግሞ ያው የሚሆነው ነገር በዚህ መጽሐፍ ተጽፏል ትጠብቃላችሁ ኦኬ ምትጠብቁ ከሆነ ይከናወንላችኋል አይደለም ምን ቀጣይ ምራፎች ይኖራሉ ስንጠብቅ በእኛ ህይወት የሚፈጸሙ ነገሮች ይሄ ክፍል አሁን እሱን አያወራልኝ ግን በደንብ ልታቆሙ ፈልገው ተስፋ ያደረግን እግዚአብሔርን እየጠበቅን እግዚአብሔርን እየተደገፍን ስንሄድ ይሄ ይሆናል ይላል እግዚአብሔር ይከናወንለታል እግዚአብሔር ከሱ ጋር ይሆናል ደግሞ አይደርቅም ይላል አደርቁም ማመን አሜን ለመልማለን እግዚአብሔር ይባረክ ህይወታችንን እግዚአብሔር ውስጥ ምን ያደርገዋል ያለመልመዋል ልንገራችሁ ያኛው መንገድ የመፋፋትና የመወፈር እንትኑን ልዩነቱ ይገባቸዋል መፋፋትና መወፈር ወይም ደግሞ እና መወፈር ልዩነቱ ይገባቸዋል እብጠት ውፍረት ነው በሽታ ነው እግዚአብሔር ይመስገን ያበጠ ሁሉ ወፍሮ መስሏችሁ እንዳይመስላችሁ ትክክለኛው መንገድ ውፍረት ነው ፕሮሰስ ነው ጊዜ ይጠብቃል ቀስ እያለ ነው እብጠት እሳ በጣም ወዲያው ነው የሚመጣው ወዲያው ነው ደግሞ የሆነ ነገር የሚሆነ ያኛው መንገድ እብጠት ነው ይመስላል ግን አይደለም ይሄኛው ግን ትክክለኛ መንገድ ነው ስትራግል ሊኖረው ይችላል በጣም ብዙ ዋጋ ሊያስከፍል ይችላል በዛ ውስጥ ግን አንድ ነገር ማወቅ አለብን መከናወን አለ ልምላሜ አለ እግዚአብሔር ይባረግ እና የጀመርነው መንገድን በደንብ ማሰብ አለብን እጃችን ላይ ያለው ቃል እንድንታመነው እግዚአብሔር የሰጠን ቃል ነው ተስፋው እንድንታመነው የተሰጠን ተስፋ ነው ደግሞ ስለ ኢየሱስ በደንብ ማሰብ አለብ በመጽሐፍት ውስጥ እንግዲህ መጽሐፍ ቅዱስ ስንት ተስፋዎችን ይዟል በጣም ለክርስቲያኖች የተገቡ ተስፋዎች በጣም ብዙ ተስፋዎች አሉ በዋናነት አንድ ነገር ማወቅ አለባቸው የተባረከ ተስፋ ማን ጌታችን ኢየሱስ ክርስቶስ ነው መጽሐፍ በዚህ በጴጥሮስ ላይ ታስታውሳላችሁ ብዬ ያስባሉ ሁለተኛ ጴጥሮስ ምራፍ 3 ላይ እንደዚህ የሚለን ቃል አለ እንደ ተስፋ ቃሉ አለ አዲስ ሰማይና አዲስ ምድር ምን እንጠብቃለን ምን የሚኖርበትን ጽድቅ የሚኖርበትን አሁን እኛ የምንጠብቀው ልንጨብጠው የሚገባ ጌታ ኢየሱስ የሚመራው ከእሱ ጋር የምንኖርበት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ ምን የምንል ሰዎች ነን የምንጠባበቅ ሰዎች ነን ስለዚህ ይሄንን ተስፋ እያደረግን በምንሄድበት ወቅት ግን ስትራግል የለም ማለት አደለም ዋጋ ልንከፍል እንችላል ብዙ ውጣውረ ሊኖ ይችላል ግን ታምነን ስንሄድ ምን እንደሆነ ታቃላችሁ እግዚአብሔር አያጠወልገንም ማልከሱ ከተስፋ ቃል አያጠወልገንም ከዛ በሚመነጭ ከራሱ ከህጉ ወይም ከቃሉ በሚመነጭ ከተስፋ ቃሉ በሚመነጭ ጸጋና በረከት እግዚአብሔር ህይወታችንን ይሞላል እግዚአብሔር እንደገና ያጥበናል እንደገና ያስተካክለናል እንደገና ያቆመናል እና እንደ አገልግሎትን ማሰብ እንዳለብን ይሰማኛል መከናወን ከእግዚአብሔር ዘንድ እንዲሆን የእግዚአብሔርን ፍቃድ ቸል እንዳንል የእግዚአብሔርን ቃል ቸል እንዳንል መንገዱ ይሄ ነው የተገለጠው መንገድ ይሄ ነው የእግዚአብሔር መንገድ ቃሉ ነው ሌላ ምንም ከቃሉ ፈቀቅ እንዳንል እግዚአብሔር ይፈልጋል በቃሉ እንድንኖር እግዚአብሔር ይፈልጋል አቋራጭ መንገድ ሊኖር ይችላል ያ ግን የክፉዎች መንገድ ነው ሪል እንደ እግዚአብሔር ቃል ከኖርን አንድ ነገር ማወቅ ያለብን ክንውን ይኖራል መሳካት ይኖራል ደግሞ እርግጠኛው የምነግራችሁ ያ መንገድ እንደዚህ ይሄ የምንሄድበት መንገድ ትክክለኛ ከሆነ ነው ብላችሁ በትክክል የምንሄድበት መንገድ ትክክል ጋለ አለ ይሄኛው መንገድ ግን ብዙ እስትራግል አለው ግን ደግሞ ተስፋ ነው የተሰጠው ምንድን ነው የታመነ ነው ድል የማን ነው እና ለእሱ ምስጋና ምንበለት? ክብር ለእግዚአብሔር ይሁ እግዚአብሔር ይባረክ ስለዚህ መዝሙረ ዳዊትን ብለም በዚህ እንድታሰላስሉ እና ልባችሁ በዚህ ርፍ እንዲል ጌታ ይርዳችሁ ጌታ ይርዳል የእግዚአብሔር ጸጋ ይብዛላችሁ